ያለ እግዚአብሔር የሚያስደንቅ ሥራ ሠራለሁ። አሜን። ጣላት ግን ሊገልሽ እንደዚች አይነት ጣት ቀለበት ውስጥ እንደምትገባ በጃዝ ገባው ስል ላስመልጥሽ ነው ያመጣውታል። አሜን። አሜን። ባንቺ ዙሪያ የሚሽከረከሩ ገዳይ መናፍስቶች ተመቱ። አሜን። እስኪ አልሞትም በሕይወት ኖራለሁ። አልሞትም በሕይወት ኖራለሁ። ጣላት ብዙ ጊዜ ለመግደል ተከታትሎሻል። እግዚአብሔር ግን ሊያድንሽ ወዷል። አሜን። ቤተሰቦችሽ በሙሉ ስርስር ብሎ ነው ያሉት። አዎ። ግራ ተጋብቶ ነው ያሉት። አንቺም ራሱ ግራ ተጋብተሻል። አዎ። እንደዚህ ስመጣ ራሱ እየተንቀጠቀጠ ነበር አንገቴን። ትናንት ነው የተፈወስኩት። እዚህ እግዚአብሔር እንደዚህ አለ፣ ከዚህ በኋላ የሚከተልሽን መርገም ሰብራል። አሜን። ጣላት የኢየሱስ ተቃዋሚ እንድትሆን ነበር የፈለገው። እሷ የኢየሱስ አገልጋይ ነው የምትሆነው። አሜን። ዘፋኝ ነኝ። የትግርኛ ዘፋኝ ነኝ። ዘፋኝ ዘማሪ ነው የምሆነው። ዘፋኝ ነሽ? አዎ። የትግርኛ ዘፋኝ ነው። ከህፃንነቴ ጀምሮ ዘፋኝ ሰርከስ ነበርኩና ወደ ዘፈን ተቀየርኩ። አሁን ዘማሪ ነው የምትሆኝ? ዘማሪ ነው የምሆነው። ተቀብቼ ይሄን ነው የምፈልገው። መርገምን ሰበርኩት። አሜን። ይኸውልሽ ማይ ጣላት ሁለት ነገር ነው ፕላን ያደረገው። አንደኛ ወይ እብድ እንድትሆኚ ቤተሰብ ትተሽ አገር ትተሽ የሆነ ጫካ እንድትገቢ፣ ከዛ ወይም ደግሞ መልሶ በሽተኛ እንድትሆኚ። ሁለተኛ ደግሞ ብሌስ ካማንዶ በነገር ሁሉ እንዳይሳካ፣ ብሰሪ እንዳይሳካ፣ በትዳር እንዳይሳካ ትጀምሪያል። ይጨነግፋል፣ ይበላሻል። አንድ ተበላሽ፣ ሁለት ተበላሽ፣ ሶስት ተበላሽ። አዎ ትክክል ነው። ይበላሻል። እግዚአብሔር ከዚህ በኋላ መርገምን ሰበርኩ። የሚገርም ፈውስና ሰላም ሲሆን አያል። ከዚህ በኋላ ለኢየሱስ ነው የምትዘምረው። ዘማሪ መሆን ነው የምፈልገው። ከአሁን ዘፈን አልፈልግም። ዘፈን ቀርቷል። ከዚህ በኋላ አረ ቀረ። አረ እኔ አልፈልገውም ከአሁን ነበረ። አንቺ ሄደሽ ነበር። የሚገርምሽ ነገር አንቺ እንደሆንሽ ስላየው ነው የጠየኩሽ። ጠንቋይ ቤት የአንቺ ነገር አይፈታም። አውቃለሁ። ግን እህቴ ታማ ነበረች፣ አሁን ሞታለች። ግን ለእህቴ ብዬ ነው። ስለ ጠንቋይና ደብተር አማቀው ነገር አልነበረም እና ለእህቴ ብዬ ነው የሄድኩት። የሄድሽው እሷን ለመርዳት? እሷን ለመርዳት ብዬ። ግን እግዚአብሔር አላገዘኝም። በጣም የሚገርም ነገር ነው። የእሷ ጉዳይ ረጅም ዓመት የቆየ ነገር እኔ 7 ዓመት አያለሁ። ሰባት ዓመት የተበላሸ ነገር ሲስተካከል ነው ማየው። አሜን። በጣም የተከበርሽ ሰው ትሆኛለሽ። አሜን። እግዚአብሔር በጤና ባርክሻለሁ። አሜን። በኢኮኖሚ ባርክሻለሁ። አሜን። በትዳር ባርክሻለሁ። አሜን። ለብዙ ሰዎች እናት ነው የምትሆኝ። አሜን። በአጭር እድሜ አትሞችም። አሜን። ፕላስኮ ፔና ሌሊት መጥቶ እንዳተኛ የሚያደርግ ስፒሪት አየው። ዲሎሮ ኮፕራሲያና እየዞረ እየዞረ በየቦታው። በነገራችን የአንቺ ስም 3 ጠንቋዮች ቤት ነው የተደገመው። ዛሬ ከ3ቱም ቤት ገብቼ አስመልጣል። አሜን አሜን። አስመለጥኩት። አሜን አስመለጥኩት። አሜን። ጠንቋዮች ፎቶን አንስቶ እንደዚህ በየግርግዳው በየመጋረጃ ውስጥ ቁጭ ያደረጉትን ነፃ የሚያወጣ ኢየሱስ አለ። አሜን። ጠንቋይ እኛን መግደል አይችልም። አሜን። ማሳበድ አይችልም። አሜን። ማጥፋት አይችልም። አሜን። ባለፈው ጥቅምት ወር እንድትሞቺ ተብሎ ነበረ። የናዝረቱ ኢየሱስ ነው ያዳነሽ። አሜን። ሞት አዋጅ የታወጀው ጥቅምት ነበረ። እኔ ነኝ በሕይወት ያኖርኩሽ ይላል። አሜን። ጥቅምት ወር እየታመምኩ ነበረ። እየታመምሽ? በጣም ታምሜ ነበረ። አዎ።
ከዛ በኋላ ደግሞ ለመጣ ብዬ ደግሞ አልተሳካም በጣም ይገርማል 14 15 16 የሚባሉ ቀናቶች አከባቢ ጠቅምት ወር ላይ ስፔሻሊ እንድትሞች የታወጀው ዛን ጊዜ ነበር ጣንቋዎች ቤት ላይ በዛን ወቅት በስምሽ ተደጋግሞ ስምሽ እየተጠራ ድግምት እየተሰራ ትሙት ትጨንግፍ ትጥፋ እየተባለ የተነከፋይ ልበላች አው ከፋይ ነኝ ፋይ በመልስም የተሰራውን መርከም ሰበርኩት አሜን ሰበርኩት አሜን ወሎ ሚባል አከባቢ አንደኛው ድግም ተሰራ ተሰበረ አሜን ሁለት ሶስት አገሮች ላይ ተሰራውን መርከም ሰበርኩት አሜን እቺ ልጅ ስትባረካየው አሜን በሮቿ ሲከፈታየው አሜን ለብዙ ህዝብ በረከትና ስኬት ስትሆናይ አሜን ያንቺ በር ተዘግቶ እውነትሽ ሁሉ ተይዞ ተከራክረሽ ማለፍ አልቻልሽም አልቻልኩም You are free in the name of Jesus. በኢየሱስ ክርስቶስም በዘመንሽ ሁሉ መርገም እንዳይቋቋምሽ ጨለማ እንዳይችልሽ ባርኩት አሜን ስኬት በረከት በዘመንሽ ላይ ይሁን አሜን እግዚአብሔር እንደገና ለምስክርነት መጫለሽ አሜን መጣለሁ በሮችሽ ተከፈቱ አሜን እሺ የት ነው የምትኖሪው መቀሌ ነው የምኖረው መቀሌ ነው ለእለት ነው የመጣሁት ከኤርፖርት ወርጄ ወደዚህ መጣሁ ለዚህ ፕሮግራም ብቻ ነው የመጣሁት እባክሽ ወደ አገርሽ ስትመለሽ በምትኖርበት ግቢ ይሄንን አኖይንቲንግ በጌታ በኢየሱስም ብለሽ በምትኖርበት ሁሉም ቦታ ላይ በኢየሱስም በሮች ተከፍቷል እኔ የስኬት ሰው ነኝ መርገም አይችልኝም ብለሽ አድርግበት እሺ አመሰግናለሁ እሺ ወንድሜ እየጠጣን ነው ይቀማል ወደዚህ ሃይማኖት ልመጣ ነው የሚፈልገው ይቀማል አዎ ይቀማል ይጠጣል ይፈታ አሜን ነጻ ይውጣ አሜን ፈጥኖ ይመለስ አሜን ሰላሙ ይመለስ አሜን ስኬቱ ይመለስ አሜን አሜን በኢየሱስ አሜን እንዴ አሃ 7 አመት የተዘጋ ወረቀት ነው እዚህ ግን ይከፈታል ብዬ ነው የመጣሁት ቤት እዚህ ይከፈታል አዎ ተማምኜ ነው የመጣሁት እዚህ ቤት ብቻ ከረገጥኩ አለ ሁሉ ነገር እንደሚስተካከል ነው የመጣሁት አመንሽ አመኜ ነው የመጣሁት አመንሽ ስለአመንኩ እኮ ነው የዳንኩት እዚህ እሺ በኢየሱስም ተፈጸመ ወይ የኔ ነገር እዚህ ቤት ይከፈታል ብሎ የመጣውን ሰው ይከፈታል አሜን ፈልጋለሁ ለቤት ሰዎች ለመዳን ለሁሉ ትግራይ ያለ በሽተኛ አሁን ጠበል ላይ ያሉ ምናምን እህቴ ለምዛው ወስደናት ማለት ነው ብዙ ወጣት ነው ያለ የታመመና ለመዳን ነው የምፈልገው አሁን ዘፈን ትጄ ወደ መዝሙር ገብቼ ለመዳን ነው የምፈልገው ሰዎችን ነፃ ለማውጣት አዎ ሁሉ ቤት ሰው ያለ በቃ ነፃ ለማውጣት ነው የምፈልገው የኢየሱስ ዘማሪ ነው የምትሆነው አሜን ምጪው መዝሙር አለ መዝሙር የኔን አርብስ ትንሽ ምንድነው መዝሙር ለመስማት ትፈልጋለውና ግን የሆነ ነገር ይከለክለኛል ዚልዳሞ ፒላ ቾሮሽን ለመዝሙር ከፈትኩት ለዘፈን ዘጋው አሜን ዘጋ
Hallelujah. Tabaraki. Takaftwal.